አታቀርቡኝ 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 አዎ ለምን መቅረብ ፈራ ናውጣ አውጥሽ ናውጣ አትቀርብም ለምን ነው መቅረብ የፈራው ሰዓት እና ታቃጥላለ ታቃጥላለ ጠሎት ጠላቶቻችሁን የሚያቃጥል ሰዓት ዛሬ ከባችሁ በኢየሱስ ስም መውጣት ይሁንላችሁ አሜን ሚል ሰው የለም አሜን የጌታን ሰዓት የተጠማ የለም ማለት ነው በሰፈሩ ስትታልፉ በቃ አቃጥልከኝ እስከሚል ድረስ የጌታ ሰዓት በኢየሱስ ስም ይከበባችሁ ማን አንተ ወስቷ እኔ ድግምት ድግምት ነኝ ምን እንድትሆን ነው የተሰራው የተደገምከው ከራንተት እንድትከራንተት እንዳልፍላት ምን እንድትሆን ተደገም ከሱ ጋር እንዳትስ ማማ እንዳትወልድ ነበር ወለደች እንዳታገባ ነበር አገባች እሷ ፈጣሪዋን በጣም ነው የምታምነው አንተ ግን ይዛሃታል እኔ ይዛታለሁ ምን ምን ክፉ ነገር አረክባት እኔ ትምህርቷን አጨናግፌያለሁ እሺ እናቷን ወንድሟን ወስጃለሁ ወስደሃል አሁን ደግሞ ወንድሟን ልወስድ ነበር አስመለጠችው አስመለጠችው ዛሬ እሷም ታመልጣለች እሱም ላንዴና ለመጨረሻ ያመልጣል ለቃሃት ወደ ጥልቅ ትገባለህ በኢየሱስ ስም ለቃሃት ሄዳለህ ዴት ብዬ 12 ዓመት ሙሉ ከሷ ጋር ነው የኖርኩት 12 ዓመት ሙሉ እናቷ በፊት ልጅ ያለች ጠንቋይ ቤት ምናምን ትሄዳለች ጫሌ ታረጋለች በልጅነቷ ለኔ ሰጣኛለች እንድትቀድምልኝ ፈልጋለሁ ግን እሷ ሻትለም እቺ ልጅ እንድትቀድም ትፈልጋለህ አዎ ለኔ ሰጣኛለች እናቷ የተሰጠች ናት አዎ ዛሬ በኢየሱስ መንፈሳዊ ዓለም ላይ እግዚአብሔር ይሄንን ሥራ ይሰብረውና የክርስቶስ አገልጋይ ተሆናለች በኢየሱስም የክርስቶስ አገልጋይ ተሆናለች ና ናው ደስ ና ና ና ናው ደስ ጆን ከፋክ ለቃቴ ዳን ከዚህ በኋላ አትመለስባትም ለቃቃትና ወጣ ከውስጧ በኢየሱስ ሂድ ሂድ ከውስጧ የመጨረሻ በኢየሱስ ነጻነሽ ነጻነሽ ተነሺ ነጻ ወጥተሻል ተነሺ ማን ነው ስምሽ ቤቲ ማታ ማታ ራሱ ስለኛ ስለሚያስጨንቀኝ እንደ ሰው እንደዚህ ኖርማል ቀንድ ያለው ምናምን እንዴ አይኔ ያየህ ነው መጥቶ የሚያናገረኝ ማለት ነው እና ስለተኛ አንተን ቻናል ሁሉ ጊዜ ከፍቼው ነው መተኛው በቃ ድምጹን ቀንስና ከፍቼው ተኛለሁ ከዛ ሰላም አገኛለሁ ተፈተሻል ደንነት ተመረሻል ተጠምቀሻል አይ አልተማርኩም በመሃል ጀምር ጌታን ተቀብዬ ነበርና በመሃል ጀምሬ አቋረጥኩኝ እሺ አሁን ጀምሪ በስትክል ከዚህ ማታ ጀምሮ አይመጣም ያ በሌሊት የመጣ የሚያስፈራራሽ እሺ አሜን ተባረኪ ናውጣ ና ና ተነስ ተነስ ወይ ወይ እንዴት ነው የምታረጋት? ድግምት ድግምት ነው። አዎ ምን ዋላይ ተቀምጣ ልብ ዋላይ ምን እንድትሆን የተደገማችሁባት? እንድትሞት እንድትሞት ምን ምን አበላሽባት? ብዙ ነገሯ። እሺ ለምሳሌ ውጪ ልትሄድ ብላ ጨርሳ አበላሽባት። አሁን አከራትታታለሁ ከቤተሰቦቿ ላይ። ስንት ናችሁ እስቷ? ቶሎ መልስልኝ ስንት ናችሁ? የቤተሰብ ማላት
ከራኔ ለኝ ዋናው ተወኝ ዋና ናንተ ማን አንተ ዋና ተቋር ተቋር አዎ እሷ ላይ ስታጓራይ ነበርው እሷ አንተ ነህ እንዴት ነው የምታጓራው እሷ ላይ እስቲ ወይ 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 አንበርክክና ሳይ እስቲ እንዴት ነው ተቋር የምታጓራው እሷ ወይ ወይ ይሄን ቪዲዮ የሚከታተሉ ሰዎች ላይ በኢየሱስ ስም ቃል አውጣለሁ የጠቋር የጨለማ መንፈስ በላያችሁ ላይ ተቀምጦ የተለያየ አይነት ክፉ ነገር በህይወታችሁ የሚያደርግ ከላያችሁ ላይ ይገልበጥ ይገልበጥ በኢየሱስ ስም ይገልበጥ ጠቋር ከቤተሰባ ነው የመጣው ከሃያቷ አዎ ትመለክ ነበር ቤተሰባ ላይ ሃያቷ ናቸው የሚያመልኩትና ታምንም አታገም ምንድነው አንተ አላማ ምንድነው በቤተሰቡ ላይ ማለያየት ቤተሰቦቿን ገደልኩ አላየተ መጨረሻ መግደል አዎ ገድያለሁ እኮ ገላሃል አዎ በግሮች ቁም ተነስ ተነስ ቶሎ በል ተነስ ና ወደኔና ና እንጇን ከፋርክ ለቃት ነው የምትሄደው ዳግም ወደዚህ ሰውነት ላትመለስ የጠቋር መንፈስ ልቀቃትና ወጣ በኢየሱስ ስም ሂድ ከፍበል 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 የተደረገልሰው ጌታ የረዳው እንዴት ሰው ዘሚላል አለልታ ጭብጨባ ከፍበል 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 አታልቅሽማ ነይ ነይ ወደኔ ማን ነው ስምሽ? ቃልኪዳን ጌታን ተቀብለሻል? ኦ አያትሽ ያመልኩ ነበር? እንደላቀቱም ታቂያቸው ማያትሽ እንዲያመልኩ እንደነበር አጣቂም አሁን እሷ ምንም ይሄ ውቀት የላትም መናፍስቶች ግን ለምሳሌ ይህ መንፈስ ከአያቷ በፊት ራሱ ከነበረ ቢጠየቅ ከአያቷ በፊት የነበረውን ታሪክ የ200 የ300 የ400 ታሪክ ሊናገር ይችላል አንዳንድ ጊዜ እናንተ በማጣቁት መንገድ ከዘር ማንዘራችሁ እየመጣ ነገራችሁን የሚከታተል ነገር ካለ አሁን የተገለበጠ ይሁን አሁን የተገለበጠ ይሁን ኢየሱስ ነጻ አውጥቶሻል አሜን ሁሉሽ ነገር ጨንግፏል ነገር ግን ኢየሱስ ዛሬ ነጻ ስለአወጣሽ ነገርሽ ሁሉ ተፈቷል አሜን በኢየሱስ ስም ለጌታ ክብር ለልታ ጭብጨባ ይሁንለት ለልታ ጭብጨባ በደም ለኢየሱስ ክብር ተነስ አጥቀባት ምን ይዛል ለተቀባቁና ምን ይዛል ተነስ ልጇን ይዛ ዛጋ ይወደቀሽ ናት እስቲ ልጇን ይዛችሁ ነው ናውጣ ልጆቿን ይዛለው ሶስት ናቸው እሹጣ እሱም እንዳታቶንም እሺ ዛጋን ሰላሞ መፈለመ ግን አትችልም እኔ አለው ከዛ ለቀጥልኝ ማን አንተ ውስጥ አው አባብ ምን ልታረጋት ነው የምትፈልገው መጨረሻ ላይ ልገላት ልጆቿን ይዛል አው ልጆቿን ትልቋን ይዛላ ወይ ትንሹን ሳትወደው ወይ ወይ የመጨረሻው እሱማ ቃል አለበት እኮ አትወደው ምን ብላት ነው ወሊያው አልፈልገው እስራኤል ፈልገው አስኪድልኝ እሱ ስላለ ነው ዘም ያለችው አልፈልገው እሱን እሺ አልፈልገው አሁን እናት አይደለም እየተናገረች ያለችው በውስጧ ያለው መንፈስ ነው እናትማ 9 ወር ሙሉ በሆዷ ተሸክማ ይሄን ብላንቲና ያሳደገች ናት ከእግዚአብሔር በታች እግዚአብሔር ይሄንን መንፈስ ይሰብረው በኢየሱስ ስም በቤተሰባችሁ ላይ ተሰራ ክፉ ስራ ካለ ይሰበራል አሜን ወይኔ አንድ ሰው ለምን ጮህ አሜን አይልም አሜን ይሰበራል እዚህ ሆነን እኛ እግዚአብሔርን ቃል ስንናገር ቤታችሁ የታሰረ ነገር ካለ መፈታት ይጀምራል ያምላኬ ቃል ስፍራ ቦታ አይገድበውም የሚል ሰው ጮህ አሜን ይበል አባብ ነው ውስጥ አይተቀመጥከው አባብ ነው ውስጥ አይተቀመጥከው አው በባሏ ነው ማገኛት ምን ይዛልሽ ምን ያስ ትዳሯን ማጸኗን ልጅነቷን ለመግደል ነው የምትፈልገው እሷን የመጨረሻ ሐሳብ አጋጣሚ ባገኝ በመኪና አደጋ ና ቀጥ ብለሽ ጆን ከፋር ና ወደዚህ ወደኔ
لقحت لا تملسبات نا قط بلا ودسي جون كفارك لجو على الله وبات لجو على يتقمطحال سيدو على لجو على الله الدان على الله وبات كلجوام لاي كسوام لاي لك عند تيدا زالو بجيتا بيسوس سم لقاقاتنا وطا كوسطا بيسوس سم يجوك داي يا مچرشا هيد አሁን ፍትሽው ላ ተመለሰኩ ምን አርገሽ ነው የምትገላምጭኝ የነበረው በጣም ነው ወድ ወጂኛለሽ አዎ እሺ እነንስ ልጅ ተወጃለሽ አዎ በጣም እ በጣም አልወደውም አላልሽም አይደል አረ ነው ወደዋለሁ እነት እነት ኤልዳና ይታለች እንጃ ጉባኤ ውስጥ ነች ጉባኤ ውስጥ ናት ስሟን እንዴት አወቅኩኝ እኔ አላቅም እግዚአብሔር ባንተ ላይ ስለላለ ነው የታይ ባረክ አሜን you see both time number one first ልጆቿን አይወድም አስሮ ነበር እግዚአብሔር ግን ፈታት አሜን ጌታማ አገልግል ትፈልጋለሽ አዎ እግዚአብሔር እንደልብሽ መሻት ያደርግልሻል አሜን ተመረሻል ደነ ተጠምቀሻል አዎ እሺ ከዚህ ጅሽን ከፋርጊ ከዚህ በኋላ በይ ከዚህ በኋላ ህይወቴ ለኢየሱስ ሰጣለሁ ህይወቴ ለኢየሱስ ሰጣለሁ አባቶይ ቅዱስ መንፈስ ከሷ ጋር ይሁን የትኛውም አይነት የሚገዳደራት መንፈስ ከሷ ላይ ስለተሰበረ አመሰግናለሁ ልጇን አምጪ ልጅሽን አቅፈሽ ሂጂ በሰላም ነፃ ወጥተሻል እሺ ክብር አምጡ እስቲ ለኢየሱስ እልልታ ጭብጨባ አምጡለት ኢየሱስ ማን ነው እስቲ ጌታ ነው በሉ